እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። በቀይ እየወጋ በደም እየሳለው እንጨት አመሳቅሎ ደግሞ ኢየሱስን ጨርቁ ላይ ሰቀለው። በዚያን ጊዜ ማምለጫ ያጣው ጴጥሮስ እየተናነቀው እነዚህ ሰዎች አይተውኝም እንዴ? ሰውየውን አላውቀው። አወራሩ ሁሉ ቁጭ ኢየሱስን ነው ያሉት ይመስለኛል። ታዲያ ምን ያድርግ? መምህሩ ላወሬ አላስለመደው። እዛ ወሰርኳት። ከዛ ምርመራ ተደረገላት። ወዲያውኑ ኦፕራሲዮን ተባለች። ቀነጭ ልብስ መልበስ አለብን፣ ምክንያቱም አባቴ ወደ አባቱን ይሄ እንግዲህ እነሱ አልተናገሩም እንጂ የኔ ልጆች ዩኒቨርሲቲ ናቸው ሁለቱም። ብሩኬም ለካ ትበልጠኛለች። እንግዲህ ምንም ማድረግ አይቻልም። ከነሱ ምበልጥ መስሎኝ ነበር። እናም በአጥቢያችን ያሰብነው ነገር አለ፣ በህብረታችንም ያሰብነው ነገር አለ። በእውነት በጣም ነው የሚያስደንቀው። ራሱን መስዋዕት አድርጎ እኛ ቤት ሳቅ ጨመረ። እና አንዴ የአባቴ ወንድም ያው ወታደር ነበርና እንደማይበላ ስንነግረው አምጡ በቃ በላለዋል። እና ያንን ስጋ በላ። ወዲያውኑ በጣም ሆዱ እየተነፋ ሄደ። ተነስቷል የመቃብር